Okay, everyone. So basically ምንድነው አሁን የምናደርገው throughout the whole session TSQL ያው ትንሽ እንደ በፊቱ እንኳን ቤዚክ ባይሆንም ትንሽ አድቫንስድ እየሆነ ከቤስት ፕራክቲስስ ጀምረን ከዛ በኋላ ደግሞ ትንሽ ሞር አድቫንስድ እያደረግን by the end of it እስከ ኦፕቲማይዜሽኖች ድረስ ኩዌሪ ኦፕቲማይዜሽን ድረስም አንድ ላይ ቀጥለን TSQL ላይ ኤኒ ታይፕ ኦፍ ኢሹዎች ቢመጡ አንደርስታንድ እና ሶልቭ ለማድረግ ያክል ነው የምንሄደው። ሶ ኤቭሪ ክላስ ላይ 10 ጥያቄዎችን እየሰራን ነው የምንሄደው። ሶ 10+1 ዴይዝ የነበረው ለምንድን ነው? አሁን ፈርስት ዴይ ይሄኛው ጀስት ኤቭሪቲንግ ሴትአፕ የምናደርግበት ይሆንና አንድ ሴትአፓችንን ከጨረስን በኋላ ኤቭሪ ዴይ 10 ጥያቄዎች እየሰራን ሶ ፕሪቪየስ ዴይ ሼር እናደርገዋለን አክቹዋሊ ከዛ በኋላ እናንተም ሰርታችሁ ከዛ በኋላ ክላሱ ላይ ስንገባ ቴክኒክሊ እንደ ሪካፕ እያደረግነው ነው የምንሄደው ማለት ነው። ሶ ዩዥዋሊ ጎና ቢ 30 to 45 ሚኒትስ ክላሱ ምንም ወደ ገደለው ሄደን ወደ መጨረሻ ላይ እኔ ጥያቄዎች ምናምን ካሉ ፕላስ እርስ በራስም አክቹዋሊ የተጋገዝንም ያጋጠሙንም ኢሹዎችም ሶልቭ ያደረግንበትን መንገድም ካለ ተነጋግረንበት የምንጨርሳቸው ሴሽኖች ይሆናሉ ማለት ነው። አም ሆፒንግ እንግዲህ ስላክ ላይ የገባችሁ ከሆነ ጥያቄዎችን አግኝታችኋቸዋል። ካልሆነም ያው ተከብደው እያደረኩት ከዚህ ጋር ከላይ ጀምረን ስትሬት እየሰራናቸው መውረድ እንችላለን። ሶ I've already copied the question. So እዚህ ጋር እኩል ከሄዳችሁ ከኔ ጋር we're good. So first ምንድነው የምናደርገው ዛሬ we're going to be creating a database AW practice or AW prac ብለን PRAC. So ይሄ ዳታቤዝ ምንድነው የምናደርግለት መጀመሪያ ክሬት እናደርገዋለን። ከዛ በኋላ ሶስት የተለያዩ ስኪማዎች ክሬት እናደርጋለን። ሶ ሴልስ ፕራክቲስ፣ ፕሮዳክሽን ፕራክቲስ፣ ፐርሰን ፕራክቲስ ብለን ከዛ እኚህን ክሬት ካደረግን በኋላ እያንዳንዳቸው አንዳንድ ቴብል እንሰራላቸዋለን። ቴብል ውስጥ ያሉት ኮለሞች they're going to be familiar አድቬንቸር ወርክስ ላይ ያለው አይነት ነው ውስጡ ያለው ኮለሞች ስሞቹ። ሶ ለእያንዳንዱ ስኪማ አንዳንድ ቴብል ክሬት ካደረግን በኋላ ምንድነው የምናደርገው መጨረሻ ላይ ዳታቤዝ ሪስቶሬሽን ነው የምንሰራው። ሶ አድቬንቸር ወርክስ 2019 or any of it I'm hoping ሁላችሁም አላችሁ because በፊትም አውርደነዋል ክላስም ፕላስ ለፕራክቲስም ሁላችሁም ጋር ይኖራል። ግን ካላደረጋችሁትም ራሱ አንዴም በዛው ሪስቶሬሽን እንዴት እንደምናደርግ እናየዋለን። ከዛ በኋላ መጨረሻ ላይ ከእነዚህ ቴብሎች ላይ አድቬንቸር ወርክስ ላይ ካሉት ቴብሎች ወደ አዲሱ እኛ አሁን ክሬት ወደ ላደረግነው ቴብል ነው ተራ በተራ ኢምፖርት የምናደርገው ማለት ነው። ሶ ኢምፖርቱ ጋር I'm just going to be doing one method መጨረሻ ላይ እርስ በራስ የምንጠያየቀው የሚሆነው እዛ ጋር ነው። ሶ ሌላ ሜቶዶች ምን አይነት እንዳሉም እንዴት አድርገንም ሌላ ማስገቢያ መንገዶች እንዳሉም አንድ ላይ ደግሞ ምናይና ከዛ እንለያያለን። ፈርስት ስቴፕ እንጀምር። what we're supposed to do ምንድነው we're creating a database. So new database AW prac የሚባል ነው። So ገና ከክሬሽናችን ጀምሮ ምንድነው we're going to be starting to use the best practices. So ስላክ ላይ መጨረሻ ላይ አሁን ይላኩላችሁ ምንድናቸው their basics of best practice TSQL ስንጽፍ ሶ አንዳንዶቹን ያው እኛን ለማሳመር ብለን ስናደርጋቸው የነበሩ ነገሮች ቴክኒክሊ አክቹዋል ቤስት ፕራክቲስ እና የሲንታክስ ራይቲንግ ላይ ያሉ እንትኖች አሉ። ሶ ስንሰራውም አሁንም በዛው ነው ፎርም እያዝ የምንሄደው ማለት ነው። ሶ the first basic one ምንድነው ካፒታላይዜሽን እና ፕሮፐር አጻጻፎቹ ጋር ነው። ሶ አሁን when we're using different databases አሁን አድቬንቸር ወርክስ ጋር የምንሄድ ከሆነ የስፔሊንጋችን ፉል ፈንክሽን ያላቸውን ፈንክሽኖችን በካፒታል አድርገን ከዛ በኋላ ግን ቴብሎች፣ ኮለሞች and everything else ደግሞ በትክክለኛው በካሜል ራይቲንግ ኦር እያንዳንዱ ቃል ስፔስ ሳይኖረው ግን በስፔስ ፋንታ ኔክስት ወርድ ሲመጣ ካፒታላይዝ እያደረግን የምንሄድበት ሲስተም ነው የምናደርገው ማለት ነው። ሶ each of our syntax ከአሁን በኋላም ስንሄድበት ይሄን ፕሮፐር ፎርማት እያያዝን እንሄድበታለን። ሶ ስንጀምር እዚህ ጋር ቤዚክሊ ምንድነው አሁን ማስተር ላይ ነው የምንጀምረው right because we're creating a new table ማስተር ላይ መሆናችንን ቼክ እናደርጋለን። we execute that everything else በኮመንት ስለሆነ ያለው directly ሙሉ ስቴትመንቱን ኤክስኪዩት ማድረግ እንችላለን። ከዛ ዳታቤዝ ክሪኤሽናችን ጋር ስንገባ the first thing we're going to do is going to be create. So create ብለን ዳታቤዝ እንለዋለን. then
directly ወደ database ኔማችን ነው የምንገባው። so aw prac so aw prac ይሄንን execute ካደረግነው we can double check every time ዳታቤዛችን ጋር መተን refresh አድርገነው or directly right click እና refresh አድርገን መምጣትና ለመምጣቱን እዚህ ጋር ቼክ ማድረግ እንችላለን። so table database diagrams የሲስተም ቴብሎቻችንም እንዳለም ፉሊ ገና አዲስ እየሰራ ነው ስለሆነ ኤምቲ ቴብላችን ይመጣልናል ማለት ነው። ዳታቤዛችንን አንድ ክሬት ካደረግን በኋላ ወደ ማን ነው የምንሄደው? ኔክስት ስቴፓችን ስኪማ ክሬሽናችን ጋር ነው። ሶ አር ስኪማስ ስፔሲፊክሊ ተሰጥተናል። ሶ ኤስፒ፣ ፒፒ፣ ፒኢፒ ፈንክሽናቸውን ቅድም እንዳለው ከፐርሰን ከፕሮዳክሽን እና ከሴልስ ጋር እንዲመሳሰልልን ማለት ነው። ለሱ the first thing አሁን that we do this time ምንድን ነው? ይሄን ነገር እየሰራ ነው ያለ ነው it should be on AW prac database አይደለም። ሶ ገና ስንጀምር ጀምሮ ምንድን ነው የምናደርገው? ዳታቤዛችንን ወደ AW prac እናመጣዋለን ማለት ነው። ሶ ስቴፕ 1 እንጨርሳለን። ኔክስት ምንድን ነው? create procedure when we're trying to create a schema ሲንታክሱ መጀመሪያ መሆን ይፈልጋል ሁሌ። so create schema ብለን ኤኒቲንግ ለመጻፍ ገና ስንሞክር ኦልሬዲ ሬድ ላይን የሚሆንበት ምክንያት አለ which is እዚህ ሲንታክስ ወይም ኩዌሪ ላይ the first እና የመጀመሪያው ኩዌሪ ነው መሆን የሚፈልገው። ቤዚክሊ ምንድን ነው የምናደርገው? አንድ እዚህ ጋር either ይሄንን በጎ እንጨርሰዋለን። so በጎ ስንጨርሰው እንዴት ነው የሚሆነው? so ይሄ ስቴትመንት ኦልሬዲ ያልቋል። ከዚህ በኋላ we're starting a new query ሶ እሱ ብቻውን ከላይኛው ጋር ካለው ጋር ይለያይልናል። ካልሆነ ደግሞ ሊትራሊ አዲስ ኩዌሪ ከፍተን ክሬት ስኪማ ብለን መጀመር እንችላለን። ሶ አሁን ባለንበት ላይ ጎ ብለን ከላይ ካለቀልን ክሬት ስኪማ ብለን የመጀመሪያ ስኪማችን ኤስፒን ከሄድንበት ስኪማ ኤስፒ እንለዋለን። and then ግን ልክ እንደ ኖርማል ሰሌክሽን ኮማ እያደረግን ሌሎችን ዝም ብለን መቀጠል አንችልም። ምክንያቱም ክሬት ኤስፒ ፒፒ ፒኢፒ እያልን አይደለም የምንሄደው። እያንዳንዱ ስኪማ we have to write different lines of code so create schema sp ከሆነ ከሱ በኋላም እንደገና ይሄንን go እያልን create schema pp then create schema pep then go ግን እንዳለ consecutively run ብናደርጋቸው actually ተራ በተራ run ብናደርጋቸው ኤረር ያጋጥመናል። ለምን ኤረር የሚያጋጥመን? ያው go ነው ችግር እየፈጠረ ያለው። so go ሳይኖርበት our text ብቻቸውን so create schema and then የስኪማውን ስም so next stepአችን ጋር መጣ ማለት ነው። so far we have a database, we have schemas. next ምንድነው? አሁን በእነዚህ ስኪማ ስር ለእያንዳንዱ we're going to be creating tables. የመጀመሪያው ቴብላችን PEP ስኪማ ነው። so በPEP ስኪማ ስር we're going to be creating key detail የሚባል ቴብል ነው ክሬት የምናደርገው ማለት ነው። so እዚህ ጋር we start with the create ካልነው በኋላ ክሬት እያደረግን ያለ ነው ቴብል ነው። so we say create table ከዛ በኋላ ምን ጋር እንመጣለን? ስሙን እንሰጠዋለን። so p detail ነው except ግን ስኪማም አለው so pep dot p detail ነው የሚሆነው ማለት ነው። so pep dot p ይሆናል ማለት ነው ቴብላችን። so አሁንም one of our rules ምንድነው? ኢንዴንቴሽናችንን ያስተካከልን so that separate የሆኑትን ነገሮችም separately እያየናቸው እንድንሄድ ነው። so one of our best practices የሚሆነው more lines በወረደን ቁጥር ኢንደንት እያደረግን እየለያየ ነው our main እየሰራን ያለናቸው ፈንክሽኖችን እንዲለዩ እያደረግን እንሄዳለን ማለት ነው። so
pp.pdetail ውስጥ የሚገባሉ ምንድን ናቸው? the first one ሰጥቶናል which is business entity ID ከዛ በኋላ ይሄ business entity ID የዳታ ታይፑ ነው ቀጥለን የምንሰጠው which is integer ከዛ በኋላ በውስጥ አዋቂነት ምን አለን? ይሄ ነገር should not be null at the same time ደግሞ already ስለተነገረን it's going to be the primary key አንድ ኮለም ጨረስን second column first name ነው የሚሆነው ከዛ በኋላ ግን ዴታ ታይፑን string ብሎ ነው ያለፈው so string ሆኖ we have different options እዚህ ጋር ማስገባት የምንችለው so car varchar and then nvarchar or ncar ማስገባት እንችላለን so in our case ያው name ስለሆነ in the same way የተለያዩ ካራክተሮችም ስም ላይ ሊገቡ ስለሚችሉ ሊትራሊ የሆነ ሰው በአማርኛም ጽፎ ያስገባ ይመቸው ምንል ከሆነ then we can go with the n ብለን ዩኒኮድ እንዲችል and then varchar ማድረግ እንችላለን next the amount of characters ስንት እንደሆነ ተነግሮናል so 50 ካራክተሮች ማክሲመም ከተባልን then that means እዚህ ውስጥ የሚገባልን 50 ነው ማለት ነው so ይሄን ዴታ አሁንም ክሬት አድርገን first name last name እኚህ ነገሮች እንዳለ we don't want them to be null አይደል skippable እንዲሆኑ ስለማንፈልግ null እንዳልሆኑ እነግረዋለን and then last name ጋር basically the same thing ነው እንደግሞ ማለት ነው last name mvarchar 50 and not null አለን email promotion integer ነው መጨረሻ ላይ we have modified date and date and time date time እዚህ ጋር የረሳነው ነገር አለ yes ቢኒ not null ዲፈረንስ ያመጣ እንደ እኔ ሳላስገባ ነው የሰራሁት so not null ሳታስገባው ከሰራኸው null እንደሚቀበል አድርገህ ነው የሰራኸው ማለት ነው ቴብልን so ልክ እነዚህ empty ትተኸው ከሆነ null ቫልዩዎችን ማስገባት ይችላል so የሆነ ሰው ኔምን ስኪፕ እያደረገ ዝም ብሎ ዳታ ቢያስገባ ኮለም ይቀበላል ስለዚህ አልተር አድርጌ ማስገባት አለብኝነት ነው አለ yes so alter table alter column first name ብለ nvarchar-ን አስገብተህ null ማለት ነው okay thank you no problem email promotion-አችን ጋር we're going with the same thing not null እና ታይም ይሄ ነገር every time modify ሲደረግ ማወቅ ስለምንፈልግ ይሄም is not going to be null ማለት ነው so basically everything ያስገባ ነው ያለነው ነገር null ቫልዩዎችን ማይቀበል አድርገን ነው ያስገባ ነው ያለው ማለት ነው first tableአችንን ጨረስን we can select this executed ከዛ cross check የምናደርገው ቴብላችን ጋር መተን every time refresh ማድረግ አለብን and then update ተደርጎ እናገኘዋለን ማለት ነው ይኸው pep detail አለን our column business entity ID first name last name modified date እና email promotion አለን primary keyአችንም ይኸው ገብቶ እናገኘዋለን ማለት ነው next ማን ጋር እንምጣ we have the sp underscore the sp schema ላይ ደግሞ እንመጣለን አሁን this time so የsp schemaን ተከትለን this time already aw prac ላይ ያለ ነው so if we're already there then ቀጥታ ወደ table creationአችን መግባት እንችላለን so we're going to be creating that table ደግሞ መጀመሪያ sp ነው sp dot cust p summer practice ከዛ we do the same thing ታችን እንመጣለን ፓኬታችንን ከፍተን ተራ በተራ ኮለሞቻችንን መዘርዘር እንጀምራለን the first column is customer ID name integer ነው it's not null
simultaneously ደግሞ primary keyያችን ነው። next ማን አለን? id አለን። person id እንለውና ስፔሊንጋችን person id እንለዋለን። id ካልነው በኋላ ይሄም ኢንቲጀር ነው። ግን this specific person id ራሱን የቻለ ሳይሆን it's a foreign key which is basically going to be on another table ማለት ነው። so person id foreign key ሆኖ ሌላ ቴብል ላይ pp.pdetail የሚል ቴብል ላይ እንደ foreign key ይገባል ይለናል። so far one thing we have to check ምንድነው እኚህ ቴብሎች አሉ የሚለው ነው። so pep.detail የሚል ቴብል ካለን እና ከሌለን ቼክ አድርገን ከሱ ጋር እያገናኘው ነው መሄድ ያለብን ማለት ነው። so in this specific case በpdetail ቴብላችን ላይ ማን ነው business entity ID ነው ያለን pp.pdetail this table አለን right አሁን ክሬት ያደረግነው ቴብል pep.pdetail የሚለው this specific table refer ያደረገን እያየን but what it's asking us ግን የሆነ person ID ነው technically እዚህ ቴብል ላይ person ID የሚል ነገር የለንም። the closest thing ግን ያለ ምንድነው business entity ID ነው። so each of these business entity ID ማንን ነው represent እያደረገልን ያለው የሆነ personን ነው right የፐርሰን ስኪማ ነው ብለን ይሄንን ስንጀምር the person schema so person ላይ ያለውን የቢዝነስ ኤንቲቲ አይዲ it's not just a business it's a person ብለን ዲፋይን እያደረግነው ነው። so እሱን ዲፋይን ስናደርግ ምን እናደርጋለን ማለት ነው this foreign key person ID የምትለዋ ማንን ነው ሪፈር እያደረገችልን ያለችው እንደ foreign key business entity ID ይሆናል ማለት ነው ከpp.pdetail ቴብል ላይ so person ID የሚባል ነው እዚህ ጋር ስሙ integer ነው it's not null then the one thing represent እያደረገልን ያለው is that it's a foreign key foreign keyም ደግሞ ማን ነው ከሆነ ቦታ reference እየወሰደ ነው ይሄ reference ማን ነው pep.pdetail table ላይ የሚገኘውን business entity ID ነው የሚሆነው ማለት ነው so referenceአችንን እዚህ ጋር አስቀምጠነው እንሄዳለን ማለት ነው next ማን አለን we have store ID እዚህኛው ላይ right just not null እዚህኛው ጋር this specific person ከየትኛው ስቶር ነው የገዛው ነው right so customer IDያችን የሆነ ሰውዬ ነው ከሆነ ቦታ የሆነ ነገር እየገዛ ነው አካውንት ነምበር አለው እና modified date የሚኖረዋል ነው so in this time ግን store IDያችንን same way not null ብለነው ማለፍ እንችላለን or if we want ደግሞ ከስቶር አይደለም የሚገዛው ይሄ ሰው ኦንላይንም ሊገዛ ይችላል ምንልም ከሆነ ደግሞ ዝም ብለን skip አድርገነው መሄድ or explicitly null ብለነው ማለፍም እንችላለን so we have the store ID next account number account numberአችን ጋር 10 characters maximum ያለው this time ግን we can go with varchar because unicode characterዎችን እንደ account ቁጥር ላይ አይኖርም right so it's either text ነው ወይ ቁጥር ነው it's a combination of both እና በዛ ቢባል special characters ቢገቡበት ነው so varchar እንዳለ አድርገነው maximum እንሰጠዋለን ማለት ነው ከዛ የመጨረሻው modified date but date and time ይህም ደግሞ it's not null ብለን እንጨርሰዋለን ማለት ነው and this is going to be our second table yeah Naomi I've seen a couple of other
columns under SAP schema አይተዋል ጥያቄው ላይ ወደ ታች ወደ ታች ብዙ አትሪቢዩቶች አሉና ወርደባችሁ ጨርሳል ወይስ ገና? ገናማ ጥያቄው ላይ under the SAP schema ላይ ብዙ ኮለሞች ይታዩኛልና አውቀው ነው እነዚህን ብቻ ኢንክሉድ ያደረጋቸው ነው ወይስ እኔ ሌላ ነገር ኮፒ ያደረኩት? ነው ሌላ ቴብል እኮ ነው እሱኛው። ኦርደር ፒ ቴብል አለ፣ ኦርደር ዲኢቲ ፒ ቴብል አለ። ኦኬ ሶስት ቴብሎች ነው እዚህ ውስጥ ያሉት። ሶ በኤስፒ ስኪማ ስር 3 ቴብል አለን። ኦኬ እሺ። ከዛ በፒፒ ደግሞ አንድ አለን። ኦኬ ሴም ሆናል ወይስ? I think ትንሽ ይለያል መሰለኝ። እንጂ እስቲ let me cross check ችግር አለ። ሶ ጥያቄያችን ላይ የሚለው under the SP schema customer P, order detail P አይደል? አኮ 3 የተለያየ ቴብል ማለት ነው። ኦኬ ያው አንደኛውን ቴብል ነው እየገደልነው። ኦኬ ቢኒ አንድ ጥያቄ አለኝ ከዚህ በፊት ስላጋጠመኝ ብዬ ነው። አሁን የሰራነውን ቴብል ዲሊት ማድረግ ብንፈልግ ፎርጂንግ ኪው ዲሊት ድራፕ ካልሆነ ማድረግ አንችልም አይደል? ስለዚህ ይሄኛውን አይደለም፣ ይሄንማ ያለምንም ችግር ድሮፕ ማድረግ ትችላለህ። ይሄንን ድሮፕ ማድረግ አትችልም። አሁን ለምሳሌ reference የተወሰደበትን if I try to drop table PEP .p_detail actually አሁን እንኳን ዳታ ምንም ስላልገባበት እሺ ሊለን ይችላል። ግን ዳታ ገብቶበት ከነበረ if I try to drop this table actually አሁንም አልሰራም ያለ ዳታ እና drop PEP.detail because it's referenced by foreign key constraint. ይሄን የመጀመሪያውን ቴብል ለማጥፋት የግድ እዚህ ጋር ይደርመት ይሄን ፎሬን ኪ ካንስል ማድረግ አለብህ ኦር ይሄን ቴብል ራሱ ድሮፕ አድርገው ነው የሚሆነው። ሜክ ሴንስ? ካንስል ካረከው አሁን ለምሳሌ ዲሊት ካረከው በኋላ ማይግሬት ታደርገው ትፈልግ ቴብሉ ማለት ነው። ፎርጂንግ ኪውን ድጋሚ ክሬት ለማድረግ ትፈልግን እሺ አይልም። እንደዛ ብዙ ጊዜ ስላጋጠመ ፎሬን ኪ እንደገና ክሬት ለማድረግ ኦልተር አድርገው ማለት ነው። ኦልተር አድርገው ስክሪፕት አውት አድርገው መጀመሪያ ማለት ነው ዲሊት ከማድረግ በፊት ሴም እንደው መልሰህ ሪክሬት ልታደርገው ትፈልግን with no check ካልሆነ ሞክረ ብዙ ጊዜ እምቢ አለኝ። ስቲል አልመጣልኝ። ከቻፕ በዛው በኦልተር እንትን ሞክረዋል? በኦልተር ቴብል በስክሪፕት ኦልተር ብለው በስክሪፕት ነው የተጠቀምኩት። በስክሪፕት አታርገው ሳይሆን አክቹዋል ስክሪፕት አንተ ራስህ ጽፈለት። ራሴ ጽፌ ኦልተር ቴብል ኦልተር ኮለም ፐርሰን አይዲ እንደገና ስፔሲፊክ አድርገህ ማለት ነው። ፐርሰን አይዲ ያደርገው ከዛ እዚህኛው ላይ እንደገና ፎሬን ኪ and then references እና እንደገና እንትን ብለው ኦር ካልሆነ ደግሞ alter column ብለው add foreign key on person ID ይሄ በብራኬት ኮለሙ ተመሳሳይ ሆኖ ማለት ነው ከስክሪፕት አውት ካደረግነው እንትን ጋር ይሄ በብራኬት አድርገው እዛ references አሁን ይሄኛው let's say constraint-ቱን አልነበረም። constraint ለካሳለም ኪ ነው። where did it go? ሌላ ቴብል ላይ ነኝ sorry። ከነጭራሹ ይሄ ፎሬን ኪ አልነበረም ብል ዲሊት ተደርጎ
no longer exists. ስለዚህ if you just write this ግን እና execute command completed successfully መተን እዚህ ጋር refresh ብታደርገው ይኸው we'll have it. Thank you. በጣም አመሰግናለሁ። ስክሪፕቱን ከቻልክ እንትን አድርግልን ድራፕ አድርግልን። ኧረ ይሄንማ ሙሉን I'm gonna send all of this Slack ላይ by the end. Thank you. Yeah, no problem. So next ምንድን ነው ያለን እዛው ስኪማ ላይ ነን right? So SP ስኪማ ላይ order or DP. So order table እንሰራለን. So still SP create table SP dot RDP የሚል ነው። ከዚህ በኋላ ያበረ ድግግሞች ነው የምንሰራው። ሰው order ID እንለዋለን። integer ነው። null primary key customer ID አለን። integer ነው። it's not null ያን እንኳን ብዙ ባንዳፍራት ናት null እያለን ሳይሆን foreign key ጋር ቀጥታ ብንሄድ ከስተመር አይዲያችን ኢንቲጀር ነው። ፎሬን ኪ ያለው ፎሬን ኪው ደግሞ this time ምንድን ነው ወደ ላይ ነው የምንሄደው። አሁንም ኤስፒ ከስተመር ፒ ላይ ያለን ከስተመር አይዲያችን ማን ነው ከነስሙ ነው ሁላት እንኳን እዚህ ጋር ያለው ከስተመር አይዲ ተብሏለን። so foreign key references we're going to be taking sp dot p specific column is customer ID ራሱ ማለት ነው። ይህን ጨረስን። next order date እና due date order date integer date time ነው እንጂ date time እዚህ በኋላ ቻለ እንሆንበት እስቲ እና ሊቀበል due date time ship date time also null total due so እዚህ ጋር total due ቴክኒካሊ ምን ማድረግ እንችላለን? ገንዘብ ነው ላይ የመጣባቸው ያለው so we can just make it money. so data typeአችንን money ብል ነው every time ሁለት decimal point ራሱ እያስገባልን መቀጠል ይችላል። and because this is an order table so የሆነ ሰው order ሲያደርግ ብቻ ስለሆነ እዚህ ጋር የሚመጣው ባይከፍልም ራሱ 0 ብር ብለው መምጣት አለበት right? ስለዚህ ይሄኛው it should not be skippable. so hey this is not null. እዛ መጨረሻ ላይ ያለን it's modified date time ነው ግን every time ይሄ ነገር ሲገባ modify ስለሚደረግ be not null. and here we go. ይሄንን ጨረስን። ስንት ቴብል ጨረስን ማለት ነው? 1 2 3 ቴብል ጨርሰናል። I think ከዚህ በኋላ 2 ቴብል ነው የሚቀረን ነበር። እንዴት ነው ጋይስ? አለ እናንተ ጋር ወይስ? ቆንጆ ነው ነው awesome. ስኪማ ላይ ነን። አሁንም ኤስፒ ስኪማ ላይ we are going to create table called sp አሁንም dot or dtp order details ነው basically ከዛ ውስጡ ምን ያካትታል? it has order detail id ያለው
integer ነው null አይደለም primary key ነው ከዛ order id ያለን integer ነው foreign key ነው የትኛው ቴብል ላይ ነው ከዚህ በፊት የሰራናት ቴብል ላይ አሁን ordp ማን ኮለም order id የሚባል ኮለምም ሰርተናል ስለዚህ እሱ ራሱ ነው የሚሆነው ማለት ነው what did we just miss እዚህ ጋር state let me cross check still error እንዳለበት አስምሮበታል why ስፔሲው ከኦርደር ፒ በኋላ reference የምትለው ቃል thank you references ክርስቲያናት ነው yeah thank you then order id ያለን we have product id integer ነው the foreign key with references ደግሞ pp dot እዚህ ጋር we might have a problem on so in this specific case ወደ pp ጋር እየገባ ነው አይደል so pp dot production p ነው እያልን ያለ ነው pp ስኪማን ግን ገና አልነካ ነው right ከዚህ በኋላ ነው ያለው አይደል so ቀድመን አሁን እዚህ ጋር create ለማድረግ ብንሞክር ሙሉ ለሙሉ is going to be an error because exist ማያደርግ tableን exist ማያደርግ column ነው reference ለማድረግ ብንሞክረው so we can just write the code then run የምናደርገው መቼ ነው የpp ስኪማን ቴብል ከሰራን በኋላ ተመልሰን መተን ነው run ማድረግ የምንችለው ማለት ነው so pp dot prod p ላይ we hope product id የሚባል column ይኖራል በሚል እንስራው so we have order quantity short integer ነው እያለን ያለው so short integer ምንም በለው small int now can't be no because order detail ላይ ከገባን obviously someone already order አድርጓል ከዛ we can talk about the unit price አሁን money ነው ይሄም then line total ጋር ስንመጣ ግን yes ቢኒ ምንድነው ዲፈረንስ ነው የመጣው ስሞል ኢንት መሆኑ ነው ኖርማል ኢንት መሆኑ ምንም የሚይዘውን የስፔስ ላይ ነው እንጂ ለውጥ የሚያመጣው so small int ከሆነ range ያንሳል the amount of numbers የሚቀበለው so አሁን ለምሳሌ ኢንቲጀርን ብቻ ብለኸው ስልክ ቁጥር ሴቭ ለማድረግ ብትሞክር አንዳንድ ስልክ ቁጥሮችን ሴቭ አያደርግልህም because የሆነ ስንት ነው 10 ዲጂት አይደለም phone numbers so 10ኛውን ዲጂት አይችለውም it has to be either 9 digits or something small int ደግሞ ሲሆን እንደገና more ያንሳል so የሚወስደውን ስፔስ ነው እንጂ ትንሽ ስፔስ ከሆነ or if you have a lot of space ዝም ብለን int ብለን ማየት ትችላለህ so next ምን አለን line total ላይ we can just say decimal ብለን እዚህ ጋርም ደግሞ we can try and do this so decimal ፖይንቶቹን ሁለት places እንዲይዝልን ድረስ ማለት ነው so two decimal places ድረስ እስኪደርስ አድርገን ላይን ቶታሉን ደግሞ በዛ ማስቀመጥ እንችላለን ይሄም እና ቢ ናል አትናል ነው እንለዋለን መጨረሻ ላይ modified 8 isn't time ነው it's not null so again አሁን run እናደርግ ብንል error message ይመጣል because foreign key ብለህ reference አድርገሃል ግን ይሄ foreign key የት ነው ያለው እያለኝ ነው so ምን እናደርግለት መጀመሪያ
let's make this table with this specific column ማለት ነው, which brings us to the last table. pp schema ያለው prod p የሚለው table ማለት ነው. So እዚህ ጋር we're going to be doing the same thing, create table, pp dot prod p. ምንድን ያለን product id ያለን integer ነው, not null, and this is our primary key. So we have the product name. By the way, እዚህ ጋር ከላገል ነው ይሄን ነገር already reference እያገኘ ነው ማለት ነው. So ይሄንን ጨርስና እንመለስለታለን ማለት ነው. So product name ይኖረናል. product nameአችን varchar እንውረድ. At this time ስንት ነው የሚለው? It says 100 characters. ስለዚህ ይሄን 100 ማድረግ እንችላለን. እና ስም የሌለው ፕሮዳክት ደግሞ አንፈልግም. ፕሮዳክቱን ክሬት ሲደረግ ልክ ኔም እንደተደረገው we want it to be numbered. numberም ግን ሲደረግ this time it might not exactly be just numbers ብቻ ሳይሆን xvii ምናምን x1 ምናምን እያልን ክሬት ምናደርገውም ከሆነ ድንገት we can go with varchar 25. ከዛ በኋላ ይሄኛውም unskippable ነው. product number ጨረስን. standard cost ስንል is money. This is not null, or it can be null. And then ከሱ በኋላ ምን አለን? We have the list price. Time, also keep going with money. Let's go with null. And then modified date. Date እና time አድርገን ማለት ነው. Create this. We have success. And then ተመልሰን ይሄንን create ብናደርገው we have success. እቺ red line you can either go to እዚህ ጋር edit ላይ መተን IntelliSense ላይ refresh ማድረግ እንችላለን, or just hold control shift እና r, same thing. ይሄ red line እንትን አድርጎ ስላልጨረሰ ነው. there you go. ተመልሶ ይሰራል. anyone know ለምን እዚህ ላይ መስመር ቀይ መስመር እናበራብን? እዚህ ላይ ለምንድን ነው የበራው ቀይ? ለምን ያሰመረበት? የኔሚንግ ኮንቨንሽናችን ጋር አለም ችግር የፈጠረው። ሶ ማውሱ ራሱ ላይ ሀቨር ቢያደርግበት ምንድን ነው የሚለን? the name እኮ already exists እያለኝ ነው። ቤዚክሊ ምንድን ነው ሲኩዌል በገገማው ነው የሚያስበው፣ which means አንድ ቴብልን አንዴ ክሬት ካደረግነው መልሰን እኮ ክሬት ማድረግ አንችልም ነው። ሶ ይሄን ቴብል ክሬት አድርገህ ጨረስከው። ሶ አንድ ክሬት ካደረግከው በኋላ ከአሁን በኋላ you can alter it or you can drop it but you can't create it again ነው። ሶ ልክ ቴብሉ አንድ ክሬት ተደርጎ ሲያልቅ እና ረን ካደረግነው በኋላ ሁሉም ክሬት የተደረጉት ቴብሎች ላይ መስመር ይኖርባቸዋል ቢካዝ ኦልሬዲ ኤግዚስት የሚያደርጉ ናቸው ማለት ነው። ሶ ይሄኛውን ነገር መልሰን ግን ዝም ብለን ኦልተር ብንለው ዲስቲንክት ጠፋለች ማለት ነው። ሜክ ሰንስ? ኮል። ሶ እሱን ከጨረስን በኋላ ይሄንን ስቴፕ I'm pretty sure everyone knows it, downloading AdventureWorks. ከዛ በኋላ ግን ሪስቶር ማድረጉ ጋር ቴክኒክሊ መድገም እንችላለን። ሶ ቤዚክ ሬስቶሬሽን ስቴፓችን ምንድነው የሚሆነው? we go to our database, right click አድርገን we can say restore the database. ከዛ በኋላ ፋይላችንን ነው የምንፈልገው። ሶ ፋይላችን ኖርማሊ እኛ ራሳችን ያወረድነው it's going to be on the device አይደል? ሶ ዲቫይሳችን ላይ እንመጣለን። the three dots የት እንዳለን እንፈልገዋለን። add ብለነው መፈለግ ነው። ሶ ስፔሲፊክ ሎኬሽን አስቀምጣችሁት ከሆነ እዛ ስፔሲፊክ ሎኬሽን፣ ካልሆነ ተመልሳችሁ ሲ ውስጥ ገብታችሁ ፕሮግራም ፋይልስ ምናምን እየተገባ
you can actually find where it is, or by user ከሆነ user ውስጥ ምናምን ልትገቡ ነው። ካልሆነ ስራ ለማቅለል you can just put it copy አድርጋችሁ specific የሆነ folder ሰጣችሁት, for example DBA and then backup ብቻ የምትሉ ቦታ ውስጥ አስቀምጣችሁት ከሆነ directly ከዛ ላይ ኦኬ ብላችሁ ተከፍቱታላችሁ። okay again, and then depending on ዴታ እና ሎግ ፋይሎቹ ከአሁን በኋላ ሲሰራ የት ነው መቀመጥ ያለበት የሚለውን ሪሎኬት አድርገን we can do the same thing. so specific ቦታ እንዲቀመጥ ከፈለግን እሱን ከስተማይዝ አድርገን ሰጥተነው ይሄኛው እንኳን ባነካውም ችግር የለውም ኦቨርራይት ሳናደርገው either እዚህ ጋር እንዳለ you can directly press okay, or just to make sure ስክሪፕት አውት አድርጋችሁ everything ልክ መሆኑን አይታችሁት ካንስል አድርጋችሁት በፊቱ ማለት ነው ከየት ነው እያመጣው ያለው ወዴት ነው everything ሙቭ እያደረገ ያለው የሚለውንም አይታችሁበት ቀጥታ ሎድ እያደረገ ፕሮግሬሱን በምትፈልጉበት ስታት 5% ወይስ 25% 10% እያየሁ ይሄን ነው ሎድ እንዲያደርግ የምፈልገው የሚለውን አስተካክላችሁለት you can restore it ማለት ነው። so let's assume you all have AdventureWorks 2019. next stepአችን which is our last step ምንድነው የሚሆነው it's going to be data insertion. so ዳታችንን insert ለማድረግ one method that we have ምንድነው first of all ያው ከምን ቴብሎች ጋር ይሄ እንደሚገናኝ we have to figure it out. so AdventureWorksን ሸምዳችሁት ከነበረ እንደኔው you probably might know እያንዳንዱ ከምን ጋር እንደሚገናኝ. so for example የመጀመሪያው ኮሜንት አድርገን እዚህ ጋር ብንጽፍ so p dot ያረኩ ይላምደው አንዴ ይሄ ማለት basically it's person dot person, right? ከዛ በኋላ ሁለተኛ ቴብላችን sp customer p የሚለው ነው right? sp customer p ደግሞ ከማን ጋር ነው sales dot customer. our next table ማን ነው sp order sp order ማን ነው sales yes. order detail. yeah, sales order header. Okay. sales order detail ደግሞ እችኛዋ spdt የምትለው order detail የምትለዋል ከዛ prod ይሄኛውስ production dot products. yep no product ናቸው ማለት ነው so እኚህ ቴብሎች ስለሆኑ what we're going to be doing ምንድነው ማለት ነው እኚህ እንዳሉ ዳታዎቹን አንድ በሲምፕል ኩዌሪ ቀጥታ ማስገባት እንችላለን so basically ምንድነው የምናደርገው let's have a select statement. so insert into the select እና from ሁሉንም መስራት እንችላለን basically ምንድነው we can say select into አዲሱ ቴብላችን from መጀመሪያ select የምናደርጋቸውን ኮለሞቻችንም ቴክኒካሊ ማወቅ አለብን ከዚያው ተራ በተራ እየዘረዘርነው ነው የምንሄደው so
እያንዳንዱ ቴብሎቻችን we know ማን ኮለም እንዳለ right ያስም እዚህ ጋር ላይ አተረኩት ሰጥቶናል ስንጀምር so business entity ID first name last name email promotion እና modified date አይደል so again let's just bring them in now and again ችኛውን ብናወጣት እና ኮማ ብንጨምርባቸው እዚች ጋር the one step that we have ምንድነው አሁን ያለነው still እዚህኛው ላይ ነው አይደል AW practice ላይ ነው ያለነው right so select ስናደርግ ግን cross database select still ማድረግ እንችላለን all that we have to add ምንድነው ከስኪማው በፊት actual database ማለት ነው adventureworks 2019 dot person dot person again እና ስናደርግ there's our query so እችኛው ቻን ተክሊክ ምንድነች ከአድቬንቸርወርክስ 2020 ከአድቬንቸርወርክስ ላይ ብቻውን የሚሰራልን select statement ነው ከላይ ብቸኛዋን insert into አድርገን ደግሞ everything አንድ ላይ run ካደረግነው this time rows affected ነው የሚለን we can cross check select star pp.pdetail there we go if you guys remember 1972 የአድቬንቸርወርክስ የperson dot person ላይ ያለን ዲቴል ነው ማለት ነው so what we're going to be doing is this exact same step ለእያንዳንዱ ማለት ነው so sales dot customer sales dot order header production dot product sales order detailንም ሁሉንም ልክ in the same way ኮለሞቹን እየጻፍናቸው let's go ሁለተኛውን የምንየውና the rest እንኳን እናንተው ጋር ነው so pp ና again this is the second one right ስራ hopefully ላክልና let me just select this so what we're doing insert into this is that what we're going to be doing is selecting ይጠፋል we don't need this we don't need this either we're selecting it from sales nope adventureworks 19.sales customer right sales customer ኤራችን ትጠፋለች run ስናደርገው what happened this time error አገኘን so our error ምንድነው person id ላይ null መቀበል አይችልም ብለን ነው create ያደረግንለት እዚህ ጋር where do we use it ይሄው ነው so this step ይሄኛውን person id null not null ብለን ነው አለኝ ነው so ይሄ ነገር ምን ሆኗል ዳታዎቹ actually ሲገቡ foreign key ስለሆነ foreign key የሌላቸው person id የሌላቸው ሰዎች አሉ or business entity id የሌላቸው so እነሱን እንዴት አድርጎ skip እንደሚያደርገው ስለማያውቀው እነሱን እንደ ኤረር አመጣቸው ማለት ነው so what can we do ይሄን ለማስተካከል any suggestions ኮለሙን እንቀይሯለን yeah
በምን ነው የምንቀይረው? any ideas? alter table name Thank you. alter column ብለናል column name ነው data type መቀየር oh Zach okay alter table ከዛ በኋላ alter column ከዛ በኋላ ምንድን ነው የማደርገው? the same thing but data type ብቻ ማትፈልገው ማውጣት exactly constraint ብቻ ያ constraint ከዚህ ውስጥ ብቸኛ የማልፈልገው ይሄኛውን ነው። ከዛ ግን still አሁን እዚህ ጋር ችግር ይሆናል። so alter column ብዬው እንትለዋለው not null እናንተን ነው foreign key ግን reference-ን እዛ ጋር ማስገባት አልችልም አሁን because እንዴት ነው alter ላይ አይደለም ይሄ ያለው ይሄ ነገር constraint ነው። constraint ደግሞ እዚህ ላይ ማስገባት አልችልም። so ይሄንን first I'm going to run it ከዛ I can cross check sp customer id ላይ key foreign key አለ የለም አለ so ይሄን ብቻ ቀይሬው foreign key ምናምን ሳላስገባው the whole thing now works because foreign key constraint-አችንን የግድ drop constraint ብለን constraint ስሙን አስገብተንለት drop እስካላደረግነው ድረስ የትም ስለማይንቀሳቀስ ማለት ነው so we have our ሁለተኛ ቴብላችን ላይ ዳታችንን አስገባን ከዛ we can select and see what's actually in the data ማለት ነው እዚህ ጋር መጠየቅ ተቻልኩ sure ኮሎሙ ኦርደር የተደረገው ሪፍሬሽ ለማድረግ ብቻ ከሆነ ኮለሙን በራስ ዲዛይን ማድረግ ትችላለህ እንደ በካምፓኒ ውስጥ ምክንያቱም ኮለም አድ ኮለም አሁን አድ አረክ አይደለ ኮለሙ ፎሪክ እንዲሰራልህ ፎርጅን ኪው ኮለም አድ አላደረኩኝም ኦልተር ነው ያደረኩት ኮለሙን ያ ኦልተር ስታረገው ኮለሙን ኦልተር አረከው ኦልተር ግን ፍቃድ ከካምፓኒው ማግኘት አለበት ወይ ዝም ብለው ኦልተር ታረጋው አትችልም የካምፓኒ yes አዎ አሁንማ በሰበበ ዲቢኤ ነው so ዲቢ ኦነር ስለሆነን we have every access we can read write execute እንትን ማድረግ እንችላለን insert update delete alter so ሁሉንም አይነት እንትኖች run ማድረግ ስለምንችል ኦነርም ስለሆነ ዲቢ ኦነርም ነን ሲስ አድሚንም ነን so ዳታቤዙን ሁላ ማጥፋት እችላለሁ ከፈለኩኝ ግን you're right specifically ስፔሲፊክ ሌላ ሰው ከሆነ ያ ሰው ወይ ጠይቀው አፕሩቭ ማድረግ አለበት አለበለዚያ ኦልተር ማድረግ አትችልም ኤግዛክት በዛ ላይ በማካየ ነው ኤንም ቴብልም ገና ክሬትም ሲደረግ ስፔሲፊክ የሆኑ እንትኖች ይኖራሉ so ይሄ should it be null should it not be null ምክንያቱም ዳታው ከየት ነው የሚመጣው የሚለውን ክሮስ ቼክ ተደርጎ ከሱ ጋር መታየት ስላለበት የሱኛውም እንትን መሆን አለበት so ይሄኛውም ኦርደሮች በትክክል ካልመጡም that's a whole other issue እሱን ራሱ ይቻላል ግን you're right so ዝም ብለን እንደፈለግነው አንስተን we can't alter it we can't drop it እንትን ማድረግም አንችልም ግን creating tables ጋርም ሲመጣ ግን እኚህ ነገሮች እኛ ዝም ብለን አሁን እኛ በዘፈቀደ ነው አይደለ ዲሳይድ እያደረግን ነው እናልናርገው አናርገው ምናምን እያለን ቢዝነስ ሎጂክ ይዘን ነው እንጂ አክቹዋል ስራ ላይ ከሆነ including this details እና የትኛውንም ስፔሲፊክ ዳታ ታይፕ እንደምንጠቀመውም ዲቴል ነው አንድ ላይ ይመጣለን አስዩም ካረግን አሁን ለምሳሌ ቴብሉ like last year ክሬት የተደረገ ከሆነ ሌላ ሰው ደግሞ ዳታ ያስገባበት አይደልና ሪፍሬሽ አርግ ከተባለ ምንድነው የምትጠቀመው ዘዴ እንደዛ ዘዴ ስለአጋጣሚ ሪፍሬሽ ቴብሉ ላይ አድ እንድታረግ ማለት ነው ለሰይ ሰርቨሩ ዲቨሎፕመንት ሆኖ ከፕሮዳክሽን ወደ ዲቨሎፕ ካርኮ ቴብሉ ያ ዳታቤዝ ሪፍሬሽ ጋር ከገባህማ እንደገና እንትን እያደረክ እኮ ነው ያለው ዳታቤዙን ሪስቶር እያደረክ ነው አዲሱን ባክአፕ አዲሱን ዲፈረንሻል አዲሱን ትራንዛክሽን ሎግ ይዘህ you're refreshing እና እንደ አዲስ more data እየጨመርክበት እያስገባበት ነው ያለው so you're not creating a new table you're just updating it እንደ አዲስ ነው ካምፓኒያችን ምን ምሩራል መሰለህ ሙሉ ፕሮዳክሽን እንትን ይደረግ አይፈልጉም ቴብሉን ብቻ ስፔሲፊክ ኢንክሪፕሽን አለ so እሱኛው እንዴት ነው ኢንክሪፕሽን ሌቭሎችም ስላሉ ነው so ያለውን ዳታ እንዳለ ሳይሆን ዘረግፈው
ከፕሮዳክሽን ወደ ስቴጂንግ ወደ ዴቭ ወደ ዩኤቲ ወደ ምናምን ሲመጣ ኢዘር ኢንክሪፕሽን ፕሮሰስ አልፎ ካልሆነ ደግሞ አንዳንድ ቴብሎች ላይ አንዳንድ ስፔሲፊክ ዳታ ብቻ ነው አይደል የሚመጣው። ሶ እሱኛውንም ፕሮሰስ ስታደርግ እንዴት ነው ኢዘር ስፔሲፊክ ቦታ የምታስቀምጡበት ካለው ኦር ትራንዛክሽን ሎጎቹ ማይገቡ ከሆነ ኦር እስከ ዲፈረንሻል ነው ወይስ ፉል ባክአፕ ብቻ ነው የምትደረገው የሚለውንን ፕላስ ደግሞ ከዛ በኋላ ደግሞ ቲንግ ማተር የሚያደርገው ምንድን ነው የማን ነው አክሰስ ያለው የሚለውን ነው። ሶ ስፔሲፊክሊ ማን ዩዘሮች ናቸው ያሉት ሙሉ ለሙሉ ሰርቨርም ላይም ደግሞ ማን ምንን ስፔሲፊክሊ ራን ማድረግ ይችላል የሚለውንም ነው። ሶ አሁን ልክ እንዳልከው ሪደር እና ራይተር ብቻ ሰጥተ ሰምዋን ገብቶ ማየትና ሰሌክት ስቴትመንት ብቻ ራን ማድረግ ሲችል ቨርሰስ እንደዚህ አይነት አፕዴቲንግ ድረስ ማድረግ እንዳይችልም you still have the power to control it. So it's not more ኮዱም ጋር ሳይሆን የሚመጣው እሱኛው more DBA ጋር ነው የሚመጣው TSQL ጋር አይደለም። Does that make sense? Yeah. Cool. So I think this is our session የዛሬ። So next time ጥያቄዎቹን እዛው Slack ላይ I'm going to be sending it to you guys. ይሄኛውንም recording probably YouTube ላይ ነው የምናደርገው, so that means it might take a couple of days. So እኛውን ትንሽ ታገሱት። ግን Slack ላይ if you are active everything እዛ ላይ ይኖራል። ይሄኛውንም ዛሬ ሰራንበትንም it's going to be on that. So ይሄን ፖስት አድርገዋለሁ። የነገን ጥያቄዎች ነገ ደግሞ ወይ ከኔው ጋር ወይ ከፍሬው ጋር እንዲሁ እያልን 11 days actually አሁን 9 days everything እንጨርሳለን። Thank you. Thank you guys. Thank you. እናመሰግናለን። Thank you. guys. No problem.